በመጀመሪያ ልጅ አንዳርጋቸው ጽጌና ቤተሰብ ብርሃኑ ነጋ ከኤሪትሪያ በረሃ ወጥታችሁ እንደዚህ አይነት ጀነት ላይ እግዚአብሔር ስላስቀመጣችሁ አንደሰ ሚስተር ደበበንም አክኖሎጅ ማድረግ ፈልጋለሁ። ደበበ እሸቱ በረሄ ላይ መስለኝ እሱ አጠር ያለ አቀራረብ ነው። በአራት ርዕስ ነው። ርዕስ አንድ፣ ርዕስ ሁለት እያልኩ ነው የሚለው። ርዕስ አንድ ከመግቢያው ነው የሚጀምረው። እንግዲህ አንድን ግለ ታሪክ እንደ ስነ ጽሁፍ ሸጋ ከሚያስብላቸው ውስጥ ጸሐፊው የሚያቀርበው ስራ የዶክመንትና የሪፖርት አካል ብቻ እንዳልሆነ ከልብ ሲረዳ ነው። ዶክመንተሪ ስራ አላማው በተቻለ መጠን የሚያውን ያጋጠመውን እንደወረደ ለማቅረብ መከጀሉ ላይ ያረፈ ነው። በሌላ በኩል ደግሞ ጥሩ ግላዊ ድርሰት የሚባለው ጽሁፉን በቲዎሪ የማያጨናንቅ ሲሆን አቀራረቡ በኋላ ተረጉሟለው ፌኖሜኖሎጂካል ዲስክሪፕሽን ሲኖረው ነው። ይህም ማለት ያየውን ጭብጥ ጉዳይ ሳይለቅ ኤስቴቲካል ውበት ባለው እሴት ታጅቦ ሲቀርብ ነው። የአንዳርጋቸው ጽጌን የታፋኙ ማስታወሻ ሳነብ በመጀመሪያ የተገነዘብኩት ቢኖር ከሁለቱ እጸጾች የጸዳ ነው። እዚህ ላይ ከቲዎሪስቱ አንዳርጋቸው፣ ደራሲው አንዳርጋቸው የበላይነት በመያዙ ለስራው ጥሩ ውጤት አስገኝሎታል የሚል የግል እምነት አለ። ፌኖሜኖሎጂካል አቀራረብ በምልበት ጊዜ ከራሱ ከመጽሐፉ ሶስት አንቀጾች ጠቅሼ ለማሳየት ሞክራለሁ። የመጀመሪያው ስለሌላ ሰው የሚለው ስለ እንግሊዙ አምባሳደር። አሁን ጥቅሱን ጀምራለሁ። አምባሳደር ግሬክ ከአቀማመጡ የሚጨነቅ ሰው አይመስልም። ዘና ብሎ ነው የተቀመጠው። አለባበሱ ቀላል ነበር። በቀለማቸው የተለያዩ ኮትና ሱሪ ለብሷል። ከረባት አልነበረውም። ሸሚዙ ጠበብ ያለች በመሆኗ ትንሿን ጎርቹን ለማስተናገድ የጨነቃት ይመስላል። በተወጠሩት የሸሚዝ ቁልፎች መሀል ነኝ። ነጭ ቆዳው ይታያል። ሰዓቱ ከሰዓት በኋላ ስለነበር ሞላ ያለ የሚመስለውን ሆዱን አይቼ መልካም ምሳ በልቶ የመጣ መሰለኝ ይላል። እንግዲህ ኮምፓሪሰኑን ተመልሱ። ተርቦ እዛ ተቸግሯል። ፈረንጅ የበላውን በልቶ ሆዱን ቆዝሮ ከፊቱ ጥሩ አድርጎ ስዕላዊ ገለጻ ነው ያስቀመጠልን። ይህንን ወድጀዋለሁ። ሁለተኛ ስለሳሰረበት ቪላ ሲገልጽ ነው። ፌኖሜኖሎጂካል ዲስክሪፕሽን። ብዙም ሳይቆይ እራት መጣ። እጄ ተፈታና እንደታጠበ ወደ ሽንት ቤቱ ተወሰድ። ካቴናው አሁንም አንድ እጄ ላይ እንደተንጠለጠለ ነው። ቤቱ ትልቅ ቪላ መሆኑን አየሁ። ብዙ ክፍሎች አሉት። ረዥም ኮሪዶር አለ። በርካታ በሮች ይታያሉ። ከበሮቹ በላይ ቁጥር ተጽፎ ይታየኛል። ቢሮ የነበረ ቤት መሰለኝ፣ ወይም የማሰሪያ ክፍል ቁጥሮች ሊሆኑ ይችላሉ ብዬ አሰብኩ። ሽንት ቤቱ ከታሰብኩበት ክፍል በስተግራ በኩል ነው። ትልቅ የገላ መታጠቢያ ከአንድ የሻወር ቧንቧ የውሃ ማሞቂያ፣ የእጅ መታጠቢያ፣ የሴቶች መጸዳጃ እና የሽንት ቤት መቀመጫ ያለው ሽንት ቤት ነው። መጸዳጃ ቤት ይሁን እንጂ ጽዳት የሚባል ነገር አይቶ እንደማያውቅ ያስታውቃል ይላል። ያለን ሁኔታ በስያሜ ለመሻገር መሞከር ነው። ዲሞክራሲ የሌለበት ቦታ ዲሞክራሲ ማለት ነው። ህገ መንግስት ስላልሰደደበት ቦታ ህገ መንግስታዊ ማለት። ራሱ የሽንት ቤቱ መጸዳጃ ይባላል፣ ራሱ ግን ያልጸዳ የሚለውን ወድጀዋለሁ። በሶስተኛ ደረጃ የታሰረበትን ሁኔታ ሲገልጽ ነው። የፊዚካል ይሁን አካላዊ የሆነ ጉዳቱን የገለጸበት በኋላ ወደ ስፒሪቹዋል ወደ መንፈሱ ሄዳለ። በዛ ነው የሚጀምረው። እኔ በሁለት ነው የከፈልኩት። ቁጭ ብዬ መቀጠል አልቻልኩም። ፍጹም አይመችም። ትከሻ በጣም ወደ ውስጥ ስለሚሳብ ህመሙ በጣም ይበረታል። በጎኔ ወደቅኩ። እንደገና በደረቴ እዛው ቆሻሻ ፍራሽ ላይ ተደፋው። ቤቱ የድንጋይ ቤት ነው።
በጣም ይቀዘቅዛል። የለበስኩት አንድ ሸሚዝ ብቻ ነው። ካኒተር እንኳን የለኝም። ምንም አይነት ከላይ የሚለበስ ልብስ አልሰጡኝም። ቢሰጡኝ ግን እነሱ አልብሰውን ካልሄዱ እኔ መልበስ እንጂ መልበስ የሚለብስ እጅ አልነበረኝም። ቤቱ መብረዱን እንዳነሳሁት እንጂ ብርዱ ችግር አልነበረም። ዋናው ብቸኛው ስቃይ ወደኋላ መታሰሩ ጋር የተያዘ ትከሻና እጄ መገጠሚያ ላይ የሚሰማኝ ስቃይ ነው ይላል። ይህ ፊዚካል እንትኑ ነው። ርዕስ ሁለት ወደ ሳይኮሎጂካል ወደሆነው ችግር የሚሄዱ የተስፋ መሟጠጥና ለብቻ የመታሰር አባዜ ብያዋሉ። ይሄ መንፈሳዊ ሰቆቃ ነው። የሰው ልጅ ሁኔታ ሂውመን ኮንዲሽን ምንጊዜም በተቀዳሚነት በሁለት ነገሮች ውጥን ውስጥ ያለ ነው። አንደኛው ተስፋ ነው። ማን ኢዝ ፖሲቢሊቲ ይላሉ ፈላስፎች። ወደፊት እንዴት ሆናለሁ ባይ ነው የሰው ልጅ። ህይወቴ ቅጥ ያለው ባይ ነው የሰው ልጅ። ባጭር የመኖር እሳቤ አንግቦ የሚጓዝ ፍጡር ነው ሰው ማለት። እዛ ግን ይህንን ይዞ አይደለም ታስሮ የገባው የፊትኝ። ሁለተኛው የማይቆረው የሰው ልጅ ማለት ነው። አንደኛው የመኖር እሳቤ ነው፣ ሁለተኛው ደግሞ የሞት እሳቤ ነው። በሁለት ባልና ውስጥ ነው ያለ ነው። ሁለተኛው የማይቀረው የሞት እሳቤ ነው። በዶክተር ዳዊት ወንድማገኘው ቋንቋ አለመኖር ይለዋል። በዚህ መሀል መጀመሪያ በታሰረበት ጊዜ እንግዲህ ምንድን ነው የምናየው? የመጀመሪያው ድባብ የበላይነት የያዘበት ነው። ምንም የሞት ፍርድ የተፈረደበት ሰው ነው። በሰንሰለት የፊጥኝ ታስሮ ገብቷል። አልቆልኛል ነው የሚለው ሰው ደግሞ ተስፋውን ካጣ የወደፊቱን ከተነጠቀ ምን አይነት ሳይኮሎጂካል ጭንቀት ውስጥ እንደሚገባ ከወዲሁ ልትረዱ ትችላላችሁ። አንዳርጋቸው ታስሮ ሲመጣ የምኖር ተስፋ ጠፍቶ ያለመኖር ሁኔታ እላው ላይ የነገሰበት ወቅት ነው። እዚህ ላይ እንደዚህ አይነት መጽሐፎች ሌላ መጽሐፍም ስለሚያስታውሱ እዚህ ላይ ዶክተር አበራ ጀንበሬ የእስር ቤቱ አበሳ በታላቁ ቤተመንግስት 1966 1974 ላይ ያሏትን ስለ ተስፋ ላንሳ እየጠቀስኩ ነው። የጽልመት ቅዳሜት መጥፎ ትዝታ በየምክንያቱ ከአእምሮ ውስጥ ድንገት ብልጭ ማለቱ ባይቀርም ይላሉ። ያኔ ሰብስቦ የረሸኗቸው ማለት ነው። በእንፈታለን ተስፋ ከተተካ 5 ዓመት አልፎታል። ከቤተሰብ የሚመጣው ደብዳቤ ሁሉ ተስፋ ሰጪ የሆነ በመሄዱ ለመፈታት መንፈስ ሁሉ አቆቁዋል። በር በር ማየት፣ ለጠባቂዎች ፈገግታ ማሳየት፣ የአጸፋ መልስ ማግኘት ትልቅ ይላሉ። እሳቸው ከ5 ዓመት እስር ቤት በኋላ ታላቁ ቤተ መንግስት ተስፋ ነበረ ነው ግን ወደዛ መሄድ አልፈልግም፣ ያ ግን አልሆንም። በየሁለት ቀኑ ሁለት እየሳቡ ወስደው ረሽነዋቸዋል። ግን ስለ ተስፋ ምንነት የገለጹበት ነው። ሌላው ብቻ መታሰር የሚባለው ነው። ለብቻ መታሰር በጣም አስከፊ ነው። እዚህ ላይ አንድ ገጠመኝ ላንሳ። እዚህ አማዳኛው ይኖር አይኖር አላውቅም፣ ያጫወተኝ ነው። እሱም ታስሮ ነበር በደረ ጊዜ ወደ መጨረሻ ለአንድ 2 ዓመት። ምን አለኝ በወስደው፣ ለብቻዬ ታስሬ በኋላ ከሌላ እስረኛ የተቀላቀልኩበት ቀን እና የተፈታው ቀን የተሰማኝ ደስታ እኩል ነበር ይላል። አንዳርጋቸው መጽሐፉ ላይ ገጽ 89 የሚከተለው ይላል። የዚህ የአማሃን ስቴትመንት ቫሊዴት ያደርጋል። ምን ይላል? ከሰው ተከልሎ መታሰር አስከፊ እንደሆነ ለብቻው የታሰረ ሰው ብቻ ነው የሚያውቀው ይላል። ሶ ሁለት ነገሮች፣ በአንድ በኩል ምንም ተስፋ ያለመኖር የሞት ጥላ በጣም ያንዣበበት ሲሆን፣ በሁለተኛ በኩል ደግሞ ለብቻ መታሰር በጣም በጣም አስ አሁን ወደ ርዕስ 3 ልሄድ። 2 ጸሐፊዎች ላንሳ ስለ እስር ቤት የጻፉ እና ለማያያዝ ይፈልጋለሁ። ሶልጄኒትሰን እና ፕሪሞ ሌቪ የጣሊያኑ አሽሙት ታስሮ የነበረው ትልቁ ጸሐፊ። ፕሪሞ ሌቪ እንደዚህ ይላል። ዲስ ኢዝ አ ማን የሚል መጽሐፉ ላይ ነው። የሚገርም መጽሐፍ ነው። እዚህ አገር የሰው መጽሐፍ መተርጎም የምትወዱ ልቅ እሱ የምትረጉሙ ጥሩ ይመስለኛል። እኔ ላውሳችሁ እችላለሁ፣ ገንዘብ አልጠይቃችሁም። እዚህ ዘማን ልጥቀስላችኋል፣ ወሳኝ ድርሳን ሂራያም ይላል። ን ኦን ባተም
one learns quickly enough to wipe out the past and the future when one is forced to, unquote. ራሲን የሚጨርሻው አዘርት ውስጥ አገኘሁት። ይሄ ሲሆን ማንም ሰው ያለፈውንና ወደፊት ሊሆን የሚችለውን ጠርጎ ካኑሮ ውስጥ ያወጣል። አንዳርጋቸው ይህን ሁኔታ ገሃነም ከገሃነም ጋር ያያይዘዋል። እየተቀስኩ አንዳርጋቸው ገሃነም ካለሁበት ሁኔታ የሰፋ እንደሆነ ሰዎች ሲያወሩ ሰምቻለሁ። በዚህ ላይ ደግሞ ስቃዩ ዘላለማዊ ነው ይባላል። ለኔ ግን ካለሁበት ሁኔታ በላይ የገሃነም ህይወት የከፋ ሆኖ ሊታሰበኝ አይችልም። ስቃይና ተስፋ መቁረጥ ይላል። እዚህም ላይ ተስፋ መቁረጥ ይላል። የራሳቸው አሳዛኝ ወግ ጀመሩ። ዳሩን እያካሄዱ ነው ስቃዩና ተስፋ መቁረጥ። ሰላም ፍቱ ብዬ ላዛቸው አልችልኩም ይላል። ቢዩቲፉል ሊትሬቸር የሁለት ስሜቶችን ግጭት ነው። ትልልቅ የሊትሬቸር ጸሐፊዎች ሁልጊዜ ትልቅ ድርሳን የሚወጣው ከሁለት ስሜት ግጭት ይኖረት፣ ከጥላቻና ከፍቅር፣ ከሞትና ከህይወት የሚለው እዚህ ላይ ያየነው ኮምፓሪሰን በጣም ኢንትረስቲንግ ነው። ሪቡ በጽሁፍ ቢደረግ ኖሮ ቦር ይበላራል፣ ግን ለዚሁ ይቻዋሉ። ወደ ሶልጀኒስት ሊድ በተለያየ ድርሳኑ ስለ እስር ቤት ከጻፋቸው አንዳንዶቹ ከአንዳርጋቸው እስራት ጋር ማመሳሰል ይቻላል። ትንሽ ልጥቀስ። እሱ ስታንዲንግ ኦን ዘ ቨርጅ ኦፍ ናቲንግነስ ዲስካቨር ፎር ዘምሰልቭስ ዘ ቫሊዩስ ኤንድ ግሬትነስ ኦፍ ሂውማን ላይፍ ኢቨን ኒው ፎርምስ ኦፍ ቢውቲ ኤንድ ሃፒነስ ይላል። ሰው ሲታሰብ ሁሉም ነገር ተገፎ በባዶነት አፋፍ ላይ ብቻውን ይቆማል ይላል። ስለራሱ ከዚህ በፊት ያልተገነዘበው ነገር ሊረዳ ይችላል። አንዳንድ የራሳችን እንረሳለን። በንዋይ በተለያየ ነገር በሹመት በሽልማት በተለያየ ነገር ማን መሆናችንን እንረሳለን። እስር ቤት ግን ማንኛችንን ከራሳችን ጋር ኮንፍሮንት ያስደርገናል። መደበቂያ የለም። ሹመት የለ፣ ምን የለ፣ ምን የለ፣ ገንዘብ የለ። ባንክ ያስቀመጥከው መቶ አይረዳም፣ አይዞህ አይልም። በመሆኑ ሁሉም ውጫዊ ነገር ሲቀር በራሱ የውስጥ ጥንካሬ ሊተማመን ይችላል ይላል። ሌላው የሚለው ምንድን ነው? ከአንዳርጋቸው ጋር ላያይዝ የምፈልገው ላይፍ ሬዲዩስ ቱ ፋንዳሜንታልስ ኦፈርስ ቱ ማን አን ኢንቴንስ ሳትስፋክሽን ይላል። ምንድን ነው? እስር ቤት ሁሉም ቀርቶ ነገሮች ካስፈላጊ በተባሉ ሁኔታዎች ይወሰናል። በፊት ውጫ የማንሰጣቸው ጥቃቅን ነገር ላስደስቱን ይችላሉ። እዚህ ላይ አርቲስቶቹ ዴድ ስፖት የሚሉት ነገር አለ። ካንቫሱ ላይ ቀለም ያልጠገበ ዝም ብሎ ዴድ ስፖት አለ እና ትንሽ ቀለመርጮ የሚባል ነገር አለ። ላይፍ አንዳንዴ እንደ ዴድ ስፖት ነው። ኖቲስ አናደርግም። አካባቢያችን ያለውን ነገር አናይም። በጣም የምታምር ሴት በመሀል ስትሄድም ዝም ብሎ አሁን ያለፈው እኮ ጥላ ነው ልንል እንችላለን። በጣም የተዋበ ጋርደንም ስንገባ ዴድ ስፖት አፕሪሼት አናደርግም። እስር ቤት ግን እንድናደርግ ያደርገናል ነው የሚለው። ምሳሌ ከአንዳርጋቸው እየጠቀስኩ ነው። አንዳርጋቸው ወዲያው አንዱን ካኒተራ ከታሸገበት አውጥታ እንደለብሰው ሰጠችኝ። እንደለበስኩት ሙቀት ሰጠኝ። በሩ ላይ የቆመው ጠባቂ እንደ አንድ ዕለት ባሳየኝ ደግነት ልቤ ተነክቶ ነበር። የዚች ሐኪም ሩህሩህነት ደግሞ ጭራሹን አንጀቴን አላወሰው። የነበርኩበት ሁኔታ መሰለኝ እያንዳንዷ ጥቃቅን የደግነት ጥብታ ልቤን ይሰነጥቀዋል። ኖርማል በደህና ጊዜ ምንም ኖቲስ የማናደርገው እስር ቤት ግን ደህና ደርግ ሲል ይሰማው ታመሰግናለ። ድሮ እኮ ገፍትረ ነው ምን ይጨቀጭቀኛል ነገር። የተለያየ አይነት የኤግዚስቴንሽል ሞድ ውስጥ እንደምንገባ ነው የሚጠረቀው። ሌላ ምን ይላል እንደገና? በሕክምና ካደረገችልኝ ነገር በላይ ሳስታውሳት የምኖረው አትጨነቅ፣ ግድ የለም ልጆችን ታያቸዋለህ በማለት ከጭንቀቶች ሁሉ ትልቅ የሆነውን የልቤን ጭንቀት ተረታ ልታጽናናኝ መሞከሩ ነው ይላል። ርዕስ አራት አንዳርጋቸውና ቲፒኤልኤፍን ሳልናገር ማለፍ አልፈልግም። አንዳርጋቸው ጽጌ የህወሓት ተቀናቃይ ብቻ ሳይሆን ጥቂት ከሆኑት የህወሓት ስኮላርስ የሚመደብ ነው። ህወሓትን የሚያውቁ ካህናት ብቅ ይበሉ ይባል አምስት ብንጠራ አንዱ እሱ ነው።
በደንብ ነው የሚያውቃቸው። እና አንዳንድ ነገር እኔ እንትግ ያደረግኝ አነሳላችኋል። ገጽ 80 ላይ ነው። አንድ አምስት ነገሩ ዝም ብሎ በደፈናው ኢህአደግ ወያኔ ወያኔ ኢህአደግ ነው የሚል ስር የሰደደ እምነት አለ ስለመኖሩ። ሁለተኛ ለምን እንከን የለሽ ኮታንኮት ምርጫ ውስጥ እንደገቡ በሚያመራረበት ጊዜ በምንም አይነት አንሸነፍም ከማለት ነው። ልክ አሁን ጦርነቱን የተገባው ልክ እንደዛው አንሸነፍም ከማለት ነው። ይገባችኋል? የእሱ እንትን ነኝ። ሶስተኛ የግራ ፖለቲካ አዝማሚያው እንደተደበቀ ይሆንና፣ በአራተኛ ደረጃ የዓለም ሁኔታ ተቀይሯል፣ ግን እኛ ማስመሰል እንችላለን፣ ማታለል እንችላለን፣ አሜሪካኖቹንም እንግሊዞቹንም ዲሞክራቲክ መስለን መቅረብ አለብን የሚለው የማስመሰል አባዜ ሆኖ ይጠቅሰዋል። አምስተኛ ቁልፍ የሆኑ መንግስታዊ መዋቅሮች በእጃቸው ይዘዋል ይላል። እዚህ ላይ ያው ማለት ያለብን ምንድን ነው? ትልልቅ ሚኒስትሪ አይደለም ነው፣ እስር ቤትም እስር ቤትም በሙሉ ያጋጠሙት ሰዎች የዛው አካል ሆኖ ያገኛል። እና አንድ ቦታ ላይ ምን ይላል? ሰው እኮ የኦሮሞም የአማራም ምርማሪ ይናፍቀዋል ይላል። ይህን ይሄ በጣም ወድጃለሁ፣ ወደድኩ መሰላችሁ። ፕሮፌሰር አለን ብሩም ጥሩ ሊትሪቸር ቀልዳዊ መሆን አለበት ይላል። ከስ በጣም ሲሪየስ የሆነ ሊትሪቸር ጥሩ ሊትሪቸር አይወጣም የሚለው ነገር አለ። ዌስተርን ካነን የሚለው ትልቁ የሄል ዩኒቨርሲቲ የተጀመሩት በቀልድ የተላበሰ መሆን አለበት። እና ልስን እንደ ይናፈቀኛል እኮ ነው ምን የሚለው በጣም ኢንትረስቲንግ ሆኖ አገኘሁት። የታፋኙ ማስታወሻን ከየትኛዎቹ የሀገራችን የእስር ቤት ድርሳን ጋር ልንመድበው እንችላለን ብዬም ራሴን ጠይቄያለሁ። ወደ መጨረሻ ላይ ለመጀመሪያ አይምሮ ላይ የመጡት እዛ ውስጥ የጻፉ ጻግዛዛሽ ልዩ አብተወልድ ማስታወሻ፣ የብርሃነ መስቀል ረዳ ምስክርነት እነኚህ እና የሀይሌ ፊዳ ምስክርነት እነኚህ በሞት አፋፍ ላይ ሆነ የተጻፉ በመኖርና ባለመኖር ዳያሌክቲክ ተወጥረው እንደው ቢሆን ብለው ነው ያሉት። ከሁሉም የሚያሳዝነኝ ልንገራችሁ፣ ጸሐፊ ዛዝ ብዙ ነገር ሊነግሩን ሲችሉ 55 ገጽ ላይ ነው አውጥተው የረሸኗቸው። ሶስቱም ያው እስር ቤት ይገደላሉ። ከዛ ከተረፉት ከእስር ቤት ውስጥ ዶክተር አበራ ጀንበር የእስር ቤቱ አባዜ ስለ እስር ቤት ሊትሪቸር፣ በተረፈ የስንዱ አበበ ከርቸሌ በውስጥ አይን ላይ ሰራችሁ 43 ገጽ የሚገርም ሶሲዮሎጂካል ትሪቲዝ ነው። ስንዱ አበበ አሜሪካ ነገር ናት። እዚህ ብዝሞር ደስ ይለኝ ነበር። እኔ ግን አሁን ስለ ሴቶች እያነሱ መናገር ማቆም አለብኝ። ሲያቀብጠኝ ማናቸው አሪፏ ዘፋኝ ፍቅር አዲስ የምትገርም ዘፋኝ ብዬ በቃ ኢንተርኔቱ በሙሉ የኔም ፎቶግራፍ ለፊት አድርገው እሷን ከኋላ አድርገው የተደበቀ የፍቅር ህይወት እያሉ ምንም ችግር ባለቤት ማይኖር አልኖረ ህይወቱን ሊሆን ይችል ይሆናል፣ አላውቅም። አሁንም ስለዱ ኢዝ አ ጉድ ስፒሪት ዛትስ ዋይ አይ ሪሊ ዋንትድ ሂር ኢን ኢትዮጵያ። እኔ ራሴ እምነቴ ነው። ሌላው የሚያያይዘን አምባሳደር ታደለች የብርሃን ለመስቀል ትርክታለ ኢንትረስቲንግ ነው። የህይወት ተፈራ ታዋል መስካይ እና የዶክተር አማረ ተግባሩ ኃይሌ ፊዳ ጃንድራው ከዚህ ከአንዳርጋቸው ጋር የሚመሳሰሉ ደረጃቸውን በአንድ አይነት እንትን ይጻፍናሉ። ላጠቃል እዚህ ላይ እንግዲህ ትላልቅ ድርሳኖች በትንታኔ አጠቃላይ ገጽታቸውን ወይንም ትርጓሜያቸውን ማቅረብ ያስቸግራል። በእንደዚህ አይነት አቀራረብ አጠቃላይ የሆነ መንፈሱን መቼስ መያዝ ያስቸግራል። መጽሐፍ የኔም አቀራረብ ሆነ የሌላ የአንዳርጋቸው መጽሐፍ ጠቅላላ ይዞታ ወይም መንፈስ አጠር ባለ ጽሁፍ ማቅረብ ችግር ነው። እዚህ ላይ ስላቀረብኩት ሀተታ ብቻ ተወስኜ ብናገር ትንታኔ ከመጽሐፉ እንደሚያንስ ሁሉ አንዳርጋቸው ደግሞ በአንጻሩ ከመጽሐፉ በላይ ነው የሚል እምነት አለኝ። አንዳርጋቸው ይህንን መጽሐፍ ትራንስሌት ያደርጋል። ለምን? ብዙ ምክንያት መደርደር ይችላሉ። አንዱ አለበታት። ይህንም የምልበት ምክንያት ዋናው ምክንያት አንዳርጋቸው ገና ወደፊት ብዙ ጽፎ ያስደምመናል የሚል እምነት ስላለኝ ነው። አመሰግናለሁ። እዚህ ለአንድ ኳሊፋየር ይባል እዚህ ሀገር ጋሼ የሚባል ሰው ሲጀምር በቃ አልቆልሃልና እንግዲህ ደህና ስንብት አይነቱ። እኔ መቼም ጋሼ ለምን እኔ እበልጠዋለሁ በደቤ ብዬ ገምር ጋሼ አትሉኝም እኔ እና የምፈራው ቃል ነው፣ ግን ጥሩ ቃልም ነው። ፋዘር እየተባሉ በየመንገዱ ከምንገጠል
ጋሽ የተከበረ ቃል ነው። አመሰግናለሁ ስላዳመጣችሁ። ታንክ ዩ ቨሪ ማች ጋይስ።